ሰላም ጤና ይስጥልን። ዮኮ ዶክተር ነው። ዮኮ ዶክተር 724 የህክምና የጥሪ ማዕከል ነው። ዩቲዩባችንን ሰብስክራይብ፣ ሼር፣ ላይክ በማድረግ ከኛ ጋር ሁኑ። በየጊዜው እንደዚሁ አጫጭርና መረጃ የሚሰጡ የጤና ነገሮችን እናወጣለን። ዛሬ እንግዲህ የምንነጋገረው በዮኮ ዶክተር የህክምና የጥሪ ማዕከላችን የሚጠየቁ ብዙ ጊዜ የሚጠየቁ ጥያቄን እንመልሳለን። ዛሬ የምንመልሰው ጥያቄ ለማርገዝ ፈልገው ጥንዶች ለማርገዝ ሲፈልጉ መቼ ግንኙነት ብናደርግ የማርገዝ እድላችን ከፍ ሊል ይችላል የሚል ጥያቄ ነው። እንግዲህ ብዙ ጊዜ እንደምንናገረው ሐኪም ብንሆንም እውቀቱም እግዚአብሔር ነው የሚሰጠው እና ልጅ እግዚአብሔር ነው የሚሰጠው፣ ልጅን የሚሰጠው እግዚአብሔር ነው። ግን እንደ አንድ ሰው ደግሞ ምን ማድረግ እንችላለን፣ የራሳችንን ፓርት እንዴት መጫወት እንችላለን የሚለውን ነው ማሳየት የምንሞክረው ማለት ነው። መቼ ማርገዝ እንችላለን የሚለውን ነገር መጠቀም የሚችሉት ሁለት ነገሮች ያላቸው ሰዎች ናቸው። አንደኛው የወር አበባዋ በየወሩ ሬጉላር የሚመጣ ሴት ከሆነች፣ በተለይ በየ28 ቀኑ የሚመጣ ከሆነ ይሄንን መንገድ መጠቀም ትችላለች። ሁለተኛ ደግሞ እነዚህ ለረጅም ጊዜ የኮንትራሴፕቲቭ ሜትር ወይ ደግሞ የእርግዝና መከላከያን ለረጅም ዓመታት ያልተጠቀሙ ወይ ደግሞ የወሊድ መቆጣጠሪያዎቹ እንትን ኢፌክት ያላመጡባቸው ሰዎች ናቸው። ለረጅም ጊዜ የወሊድ መቆጣጠሪያዎችን ስንጠቀም ያቀድነው ጊዜ ላይ እርግዝና ላይፈጠር ይችላል። ይሄ ያለ እውነታ ነው። የትኛውም ሁሉም አይነት ማህፀን ውስጥ ከሚቀመጠው ይሄ ኢንትራዩተራይን ዲቫይስ ከሚባለው የእርግዝና መከላከያ ውጪ የሚዋጠውም ኪኒን፣ ክንድ ውስጥ የሚቀበረው፣ በመርፌ የሚሰጠው ሁሉም እርግዝናን እኛ ካሰብንበት ሊያዘገዩብን ይችላሉ። ግን ደግሞ ይሄንን የወሊድ መቆጣጠሪያ እየወሰዱ የሚያረግዙ ሴቶችም ደግሞ አሉ። ስለዚህ ዛሬ ምሳሌ አድርገን የምንወስደው አንዲት ሴት የወር አበባዋ በየ28 ቀኑ ወሩን ጠብቆ የሚመጣ ከሆነ መቼ ላይ ግንኙነት ብታደርግ የማርገዝ እድሏ ከፍ ይላል የሚለውን ነው። ስለዚህ ቀን አንድ የምንለው አንደኛ ቀን የምንለው ፔሪድ ያየችበት ቀን ነው። መጀመሪያ ፔሪድ መምጣት የጀመረበት ቀን አንድ ይባላል። ስለዚህ ፔሪዷ 3 ቀን ቢቆይ 3ቱም ቀን ይቆጠራል። ስለዚህ 1 2 3 ቀን እንልና እስከ ሳምንት ድረስ ግንኙነት ቢያደርጉ ራሱ እርግዝና አይፈጠርም። እስከ ሳምንት ድረስ እስከ 7ኛው ቀን ድረስ እርግዝና አይፈጠርም። ከ7ኛው ቀን በኋላ እስከ 10ኛው ቀን ድረስ የማርገዝ እድል ሊኖራት ይችላል። በጣም ትንሽ የማርገዝ እድል ሊኖራት ይችላል። ከ10ኛው ቀን ጀምሮ እስከ 17ኛው ቀን ድረስ ያለው ከፍተኛ የማርገዣ ጊዜ ነው። ከፍተኛ ማርገዝ የምትችልበት ጊዜ ነው ማለት ነው። በእነዚህ ቀናት ጊዜ ገደብ ውስጥ ግንኙነት ቶሎ ቶሎ መደረግ ይኖርበታል ማለት ነው። ስለዚህ ማርገዝ የሚያስቡ ሴቶች በዚች ጊዜ በደንብ ቀኑን መጠቀም ይኖርባቸዋል። ከ17ኛው ቀን እስከ 20ኛው ቀን ያለው 3ቱ ቀን የማርገዝ እድል ሊኖራት ይችላል፣ ግን በጣም ጥቂት ነው። ይሄ እንቁላሏ ስንት ቀን ሰርቫይቭ ታደርጋለች የሚለው ላይ ስለሚወሰን በጣም ጥቂት እድል ነው የሚኖራት እስከ 20ኛው ቀን ድረስ ማለት ነው። ፔሬዷን አይታ በ20ኛው ቀንና ከዛ በኋላ በሚደረገው ግንኙነት እርግዝና የመፈጠር እድሉ ኦልሞስት ዜሮ ነው። ስለዚህ ከ20ኛው ቀን በኋላ ያለው ለእርግዝና ምንም አይጠቅማትም። ስለዚህ እርግዝና ፕላን ያደረጉና ማርገዝ የፈለጉ ሴቶች አሁን ባልነው መሰረት ከ7ኛው ቀን በኋላ እድሉ እየጨመረ ይሄዳል። ከ10ኛው ቀን እስከ 17ኛው ቀን በደንብ የማርገዣ ቀናት ናቸው። ከዛ በኋላ እንደዚሁ እድሉ እየቀነሰ ይሄድና ምንም የማርገዥ እድል ሳይኖር ያልፋል ማለት ነው። ስለዚህ የሚቀጥለው ሳይክል እስከሚመጣ ድረስ ከ20ኛው ቀን እስከሚቀጥለው ፔሪድ ድረስ እርግዝና ሊፈጠር የማይችልበት ጊዜ ነው ማለት ነው። ለዛሬ የነበረን ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን።
ዩቲዩባችንን ሰብስክራይብ፣ ሼር፣ ላይክ በማድረግ ከኛ ጋር ሆኖ እናመሰግናለን።